ድንግል ሆይ የኢትዮጵያ አምላክ ልጅሽ ነውና ስለ ሀገራችን ስለ ቤተ ክርስቲያናችን ለልጅሽ አሳስቢ ሁሉ በርሱ ነውና የሚዲያ ሰዎች በተለይ ጋዜጠኞች ማህተብ ሳታደርጉ የምትቀርቡበት ምክንያት ምንድነው? ጥሩ ጥያቄ ነው። ከዚህ በኋላ ቀዳሚን ከሰዓት ለመስራት ወደ ስቱዲዮ አልገባም። ወደ ስቱዲዮ አልገባም ማለት ደግሞ ማተበይን አላውልቅም ማለት ነውና እሱ ያስደስተኛል። ከዚህ በኋላ የሃይማኖት ነጻነት ባለበት ሀገር ሞያና እምነት በራሳቸው ሀዲድ በሚጓዙበት ዘመን ኢቢኤስ የሰራተኞቹን የእምነት ነጻነት ስለምን ገደበ? በሰሞኑ አነጋጋሪ በሆነው የማተብ ጉዳይ ላይ ኢቢኤስ ጋዜጠኞቹ ማተባቸውን እንዲያወልቁ እንደሚገደዱ ከጋዜጠኛ ሰላማዊት ደጀን በኩል ከተሰማ በኋላ ኢቢኤስ ሚዲያችን የትኛውንም ሃይማኖት ማንጸባረቅ ስለማይፈልግ ነው ሰራተኞች እንዲያወልቁ የሚያደርገው ብሏል። ይሁንና ግዴታው ለሁሉም እንዳልሆነ ደግሞ ማተቤን አውልቂ ተብዬ አላውቅም ያለችው የእንጫውት ፕሮግራም አዘጋጅና አቅራቢ ሆነችው ጋዜጠኛ ትዕግስት አስፋው ተናግራለች። ጤናስጥልን ውድ የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ። ከሰሞኑ አነጋጋሪ የሆነውን የማተብ ጉዳይ ዝርዝር መረጃ ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁኑ ነው። የኦርቶዶክስ ተዋህዶ ክርስቲያኖች በአንገታቸው ላይ ክር ያስራሉ። ልጅ ወልደው ወንድ ከሆነ በ40 ሴት ከሆነች በ80 ቀን ክርስትና ሲያስነሱም ለህፃን ልጃቸው ክር ያስሩለታል። ይህንንም ክርስቲያን ለክርስቶስ ታማኝ በመሆኑ በነፍሱ ሞግዚት በቄሱ እጅ ከህፃንነቱ ጀምሮ የድህነት ምልክት በሚሆን አንገቱ በማተብ ክርስትና ይታሰራል። በኦርቶዶክሳውያን ክርስቲያኖች ዘንድ ክርስቲያን የሆነ ሁሉ ማተብ የማሰር ልምድ የጀመረው በሃይማኖተ አበው በድርሳነ ያዕቆብ እንደተገለጸው ከልደተ ክርስቶስ በኋላ በእስክንድሪያ ኦርቶዶክስ ተዋህዶ ቤተክርስቲያን በ5ኛው ምዕተ ዓመት ያስተምር በነበረው በሊቀ ጳጳሱ በያዕቆብ ዘእልበረዳኢ ዘመነ ስብከት ነበር። ማተብ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ አርብ ስለ ሰው ልጅ ቤዛ ለመሆን የብረት ሀብል ወይም የብረት ገመድ በአንገቱ አስሮ በአይሁድ መጎተቱን እንደሚያስታውስ የእምነቱ አስተምሮት ይናገራል። የሃይማኖት ሊቃውንትም አንዲት ሀገር ነጻና ሉዓላዊ መሆኗ የሚታወቀው ወይንም ራሷን የቻለች መንግስት ያላት ከባዕድ ቀንበር ከቅኝ ግዛት ነጻ የወጣች መሆኗ በቀዳሚነት የሚለየው በባንዲራዋ ምልክትነት እንደሆነ ሁሉ አንድ ክርስቲያን በክርስቶስ አምኖ በጥምቀት ነጻ መውጣቱ ነጻነት ያለው አማኝ መሆኑ የሚታወቀው በማተቡ ምልክት ነው ሲሉም የአንገት ማተብ የክርስቲያን መለያ መሆኑን አጽንኦት ሰጥተው ያስረዳሉ። በተለምዷዊ አነጋገርም እከሌ ማተብ አለው ከተባለ ወይም እከሌ ባለማተብ ነው ከተባለ ታማኝ ነው፣ ክርስቲያን ነው፣ እውነተኛ ሀቀኛ ነው የማለት ትርጉምም ይሰጠዋል። ባለማተቢቱ ሲባልም ከአሚን ባሏ የረጋች ከባሏ ሌላ የማታውቅ እውነተኛ ታማኝ ክርስቲያን የማለት ፍቺ እንዳለውም ድርሳናት ያስረዳሉ። በዚህ ምክንያት በህዝበ ክርስቲያኑ ዘንድ የማተብ ትርጉም ከፍተኛ ቁም ነገርን አዝሎ ይገኛል። ይህ የእምነት ምልክት የሆነው ማተብ ወይም የአንገት ክር ከሰሞኑ የማህበራዊ ሚዲያው አጀንዳ ሆኖ ብዙ እያባባለ ነው። የጉዳዩ መነሻ የሆነውም ጋዜጠኛ ሰላማዊት ደጀን በኢቢኤስ ቴሌቪዥን የቅዳሜ ከሰዓት የመዝናኛ ፕሮግራም አዘጋጅና አቅራቢ የነበረች ኢቢኤስ ሆና ማተቧን እንድታወልቅ ትገደድ እንደነበርና እሷም ድርጊታቸውን ሁሌም ትቃወም እንደነበር ከገለጸች በኋላ ነው። ከዚህ በኋላ ቀዳሚን ከሰዓት ለመስራት ወደ ስቱዲዮ አልገባም። ወደ ስቱዲዮ አልገባም ማለት ደግሞ ማተበይን አላውልቅም ማለት ነውና እሱ ያስደስተኛል። ከዚህ በኋላ ይህን ተከትሎ የማህበራዊ ሚዲያው አብይ አጀንዳ የሆነው የማተብ ጉዳይ እንዴት፣ ለምን፣ ምን ሲደረግ የሚሉ አስተያየቶችን እያስተናገደ ነው። የዚህ ከልካይ ነው የተባለው ኢቢኤስ ቴሌቪዥንም በጉዳዩ ላይ ይፋዊ የሆነ መረጃ ባይሰጥም አቤት ወክቻው የተባሉ ሰው በማህበራዊ ገጻቸው ላይ እንዳሰፈሩት ኢቢኤስ ጋዜጠኞቹ ማተብ እንዲያደርጉ ስለመከልከሉ ትክክል መሆኑን አምነው ሚዲያቸው የትኛውንም ሃይማኖት ማንጸባረቅ ስለማይፈልግ ይህንን እንደሚያደርጉ ገልጸዋል ሲል አስነብቧል። ይህን ለተመለከተ ደግሞ ኢቢኤስ ወጥ የሆነ አሰራር የለውም ወይ የሚል ጥያቄ ያነሳል። ለዚህ አስረጂ የሆነውም በኢቢኤስ ከ10 አመታት በላይ እንጫወት በተሰኘ ፕሮግራሟ የምናውቃት ጋዜጠኛ ትዕግስት አስፋው የሰጠችውን ምስክርነት ስናይ ነው። ከላይ አንድ የኢቢኤስ የስራ ኃላፊ ሚዲያቸው የትኛውንም ሃይማኖት ማንጸባረቅ ስለማይፈልግ እንከለክላለን ብለው፣ ትዕግስት አስፋው ግን ተከልክዬ አላውቅም ብላለች። በስራ ላይ ሆና የነበረውን እውነታ ስታብራራም ማተቤን አልበጥስም እውነትም እናገራለሁ በሚል
እንዲስት ላስፈራለች። ኢቤስን የተቀላቀልኩት በፈረንጆቹ አቆጣጥር 2010 መጨረሻ ኑሮዬን አሜሪካ ባደረኩበት ወቅት ነበር ትላለች ጋዜጠኛ ትዕግስት አስፋው። ጣቢያውም ገና ከተከፈተ 2 ወሩ ገደማ ስለነበር ከዛ በፊት ግን ኢትዮጵያ በነበርኩበት ጊዜ ኢትዮጵያ ቴሌቪዥን ለመቀጠር በመወዳደርበት ወቅት ማህተብ ማድረግ ክልክል እንደሆነ እንደተነገረን አስታውሳለሁ። ምንም እንኳን ለኢትዮጵያ ቴሌቪዥን ተቀጥሬ ባልሰራም ኢትዮጵያ አይዶል ፕሮግራምን በመንሰራበት ጊዜ ማህተብ እንደምናደርግም አስታውሳለሁ ትላለች ጋዜጠኛ ትዕግስት አስፋው። እናም ወደ ኢቢኤስ ቲቪ ስንመጣ ፕሮግራሜን ሳቀርብ ማህተብ ማድረጌ አንድም ቀን ተቃውሞ ገጥሞት አያውቅም። የጣቢያው ባለቤቶች የትኛውን እምነት እንደሚከተሉ ባላውቅም አንድም ቀን ግን በኦርቶዶክስ ተዋህዶ ቤተክርስቲያን ተገኝተን በመናቀርባቸው ፕሮግራሞች ሲከፉ አይቻላውቅም። ለማሳያም ያህል በመስቀል በዓል በተከታታይ አመታት በመምህር ዘበነ በሚመራው በመድኃኔዓለም ቤተክርስቲያን የምናስተላልፋቸው ዝግጅቶችን መጥቀስ እንችላለን ትላለች ጋዜጠኛ ትዕግስት አስፋው። ከዚህም በተጨማሪ የተለያዩ የሃይማኖት በዓላትን አስተካከን በመናቀርባቸው ዝግጅቶች ካለምንም ተቃውሞ በነጻነት سنሰራ ኖረናል። ምንም እንኳን ሙሉ ለሙሉ ከጣቢያው ጋር ያለን ግንኙነት ተቋርጧል ባንልም እንጫወት የተሰኘውን ፕሮግራማችንን መስራት ካቆምን ወራቶች ተቆጥረዋል። ምክንያታችን የእኔ ሁለተኛ ልጅ መውለድና ፕሮግራሙን የተሻለ አድርገን ለማቅረብ ከጣቢያው ባለቤቶች ጋር ባደረግነው ስምምነት ሲሆን በሃይማኖታችንም ሆነ በማህተባችን እንዳልሆነ ለመግለጽ እወዳለሁ። ኢትዮጵያ ሆነው የሚሰሩትን ባለሙያዎች ማህተባቸውን አውልቁ የሚል ትዕዛዝ ደርሷቸው ይሁን አይሁን እርግጠኛ መሆን አልችልም። ግን አሁንም በመስራት ላይ የሚገኙ እነሃና መመስከር የሚችሉ ይመስለኛል። እኔ ግን የልጅነት ሙያዬን መተው ባልፈልግም ማተብሽን ካልበጠሽ አትሰሪም ከተባልኩ ደስ ይያለኝ ስራዬን አቆማለሁ። ስለዚህም በማንኛውም ሁኔታና ጊዜ ማተቤን አልበጠሰም ስትል ጋዜጠኛ ትዕግስት አስፋው ያላትን ስሜትና የነበረውን እውነታ አብራርታለች። ለአመታት ተወዳጅ ሆኖ የዘለቀው ኢቢኤስ ቴሌቪዥን የጣቢያው መለያ የሆኑ ባለሙያዎችን እንደዘበት ከእጁ ይያጣ በሙያተኞቹ ልክ የተሰፉ ፕሮግራሞቹም ሌላ አዲስ ሰው ሲገባበት የተሰፋው ፕሮግራምም ሌላ አዲስ ሰው ሲገባበት ልኩን ያጣ ከፍ ዝቅ ሲል የከረመው ኢቢኤስ በጣም ጥንቃቄ በሚፈልገው በሃይማኖት በተለይም ደግሞ በኦርቶዶክስ ክርስቲያኖች መለያ በሆነው በማተብ ጉዳይ ጥርስ ውስጥ ገብቷል። ብዙ ተመልካቾች ከዚህ ቀደም የተላለፉ የመዝናኛ ፕሮግራሞችን ወደ ኋላ ተመልሰው በመመልከት በኦርቶዶክስ እምነት ውስጥ መሆናቸውን የሚያውቁትን አዘጋጆች በተለይ ሴቶች ማተብ አርጋለች አላረገችም እያሉ ማመሳከር ጀምረዋል። ለዚህ ማሳያ የሚሆነውም የአርቲስት ሃና ዮሐንስ ነው። በርግጥ ቀደም ሲል ጋዜጠኛ ትዕግስት አስፋውም ኢትዮጵያ ሆነው የሚሰሩትን ባለሙያዎች ማተባቸውን አውልቁ የሚል ትዕዛዝ ደርሷቸው ይሁን አይሁን እርግጠኛ መሆን አልችልም፣ ግን አሁንም በመስራት ላይ የሚገኙት እነሃና መመስከር የሚችሉ ይመስለኛል ስትል ሐሳቧን ሰንዝራለች። ሃና ኢቢኤስ ቴሌቪዥንን የተቀላቀለችው እንተዋወቃለን ወይ በተሰኘ ፕሮግራም ሲሆን በጣቢያው ብዙ ተመልካች ካላቸው መሰናዶች አንዱ መሆን ይችላል። ሃና ዮሐንስ በተለያዩ የቴሌቪዥን ድራማዎች፣ ፊልሞችና የመድረክ ስራዎች ለአመታት የለፋችና ለጥበብ ራስዋን የሰጠች በመሆኗ በተመልካቾች ዘንድ ተቀባይነትን ለማግኘት ጊዜ አልፈጀባትም። ኢቢኤስም እሁድን በኢቢኤስ ሰው ሲጎድልበት እያመጣ እንድትሸፈን እያደረገ ሁሉ ገቢ እንድትሆን አድርጓታል። በአርቲስትና የቴሌቪዥን ፕሮግራም አቅራቢ ሃና ዮሐንስ አንደበት የተሰማ ነገር ባይኖርም አንገቷ ባዶ ሆኖ የታየበት የቲቪ ፕሮግራምን ወደ ኋላ ተመልሰው እያዩ እሷም ተከልክላ ነው እየተባለ ነው። በርግጥ የአንድ የኢቢኤስ የስራ ኃላፊ መከልከላቸውን ባይክዱም ስራቸው ወጥ አለመሆኑን ግን ለመረዳት ችለናል። ከዚህ ቀደም ሃና ዮሐንስም በለዛ የቴሌቪዥን ሽልማት በተከታታይ ድራማ የሴት ምርጥ ተዋንያን ዘርፍ አሸናፊ በሆነችበት የሽልማት ፕሮግራም ላይ በመድረክ ላይ ወጣ የተናገረችው ያላትን የእምነት አቋም የሚገልጽ ነው የሚሉ ሰዎችም አልጠፉ። ድንግል ሆይ የኢትዮጵያ አምላክ ልጅሽ ነውና ስለሀገራችን ስለ ቤተ ክርስቲያናችን ለልጅሽ አሳስቢ ሁሉ በርሱ ነውና። የሃይማኖት ነጻነት ባለበት ሀገር ሞያና እምነት በየራሳቸው ሀዲድ በሚጓዙበት ዘመን ኢቢኤስ የሰራተኞቹን የእምነት ነጻነት ስለምን ገደበ? ባለን የኢኮኖሚ አቅምና የኑሮ ሁኔታ ከፈለክ ስራ ካልፈለክ ተው ቢባል አንድ ሞያተኛ እስከምን ድረስ ይጓዛል? ሰራተኞች ተገደው ማተባቸውን እንዲያወልቁ ከመደረግ የሚሰሩት የፕሮግራም ይዘት ለማንኛውም ሃይማኖት የማያደላ እንዲሆንና ሞያና እምነታቸው ሳይጋጭ ማስኬድ እንዲችሉ በኤዲቶሪያሉም ሆነ በኤዲተሩ በኩል ለምን
አልተፈለገም። እነዚህ ጥያቄዎች ምናልባትም የኢቢኤስ የሥራ ኃላፊዎችን ምላሽ የሚሹ ናቸው። እዚህ ጋር የኢትዮጵያን ብሮድካስቲንግ ኮርፖሬት ወይንም ኢቢሲ ዜና አንባቢ የሆነችውን ጋዜጠኛ መቅደስን እናንሳ። ሁሌ ዜና ስትመራ ማህተቧን እንዳሰረች ነበር። እናም ድንገት ማህተቧን አውልቂ ስትባል አላወልቅም በማለቷ ከሥራ ተባረረች ተብሎ በማህበራዊ ሚዲያው ላይ ተሰራጭቶ እንደነበር ይታወሳል። ኢቢሲ ግን መረጃው ሐሰት ነው ሲል ወዲያው አስተባብሏል። የኢቢኤስ ቴሌቪዥን ጣቢያ ግን በጉዳዩ ላይ በይፋዊ መልኩ ምንም ባለማለቱ አሁንም መነጋገሪያ መሆኑ እንደቀጠለ ነው። በኢትዮጵያ አንጋፋ የሆነው የቀድሞ የኢትዮጵያ ቴሌቪዥን ያሁኑ የኢትዮጵያ ብሮድካስት ኮርፖሬት ወይም ኢቢሲ በጣቢያው ከመተላለፉ የአፋርኛና የሶማሊኛ ፕሮግራሞችና የዜና ሰዓቶች በስተቀር በእስልምና እምነት ተከታዮች ዘንድ ትልቅ ስፍራ ያለውን ሂጃብ ለብሳ ዜናም ሆነ ፕሮግራም የምትመራ ሴት አላየንም። ይህ በኢቢሲ ብቻ ሳይሆን በፋናና በሌሎች የቴሌቪዥን ጣቢያዎችም አልተመለከትንም። እንደ ጥሩ ምሳሌ ግን በቅርብ በሳተላይት የቴሌቪዥን ስርጭት የጀመረው አስራት ቴሌቪዥን ላይ በእስልምና እምነት ዘንድ ለሴት ልጅ ውበትና ክብሯ የእምነቷ መገለጫ የሆነውን ለወንድ ደግሞ ሐራም ከሆነው ዝሙት እንዲርቅ የሚያደርገውን ሂጃብ የለበሰች ጋዜጠኛ ዜና ስታነብ ተመልክተናል። ሌላውን ስንወቅስ እንዲህ አይነት ጅምር ስራዎችን ያሳዩንን ደግሞ ማመስገን እንዳለብን እናምናለን። እርግጥ ነው የትኛው ሚዲያ የአንድን እምነት ከሌላው እምነት ጋር አነጻጽሮ አስተያየት መስጠትም ሆነ መንቀፍ አይችልም። ሁሉም የሚመለከተው እንደመሆኑ የትኛውንም ሃይማኖት ማንጸባረቅ የለበትም። ይህ ሲባል ግን የሰራተኞችን የእምነት ነጻነት መገደብ አለበት ማለት እንዳልሆነ ግልጽ ነው ሲሉ አንዳንዶች አጽንኦት ሰጥተው ያሳስባሉ። አሁን እንደምንመለከተው በመንግስት መዋቅርና በፖለቲካ ሹመት ኃላፊነት ላይ የሚገኙ ባለስልጣናት እምነትና ኃላፊነት ሳይጋጭባቸው ሁሉን በየመልኩ እያስተናገዱ ነው። ለዚህ እንደ ማሳያ መጥቀስ ካስፈለገም የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል የእምነታቸው መገለጫ የሆነውን ሂጃብ ሁሌ እንዳደረጉ ነው። ታዲያ በመንግስት መዋቅር የግል እምነትና የመንግስት ኃላፊነት ለየቅል ሆኖ ስራዎች በሚተገበሩበትና ሁሉም በሚቀበልበት የእምነት ነጻነት ተከብሮባታል በሚባልባት ኢትዮጵያ መገናኛ ብዙሃን ስለምን የእምነት ነጻነታቸውን ለመገደብ ፈለጉ? የመገናኛ ብዙሃኖቹ የሥራ ኃላፊዎች የሚሰጡት ካለ እንመለስበታለን። ለዛሬ አበቃን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።